እንደናችሁ? እግዚአብሔር ይመስገን እና ነን። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። እንሱ ብቻ ጥሩ ነው እንዴ? አዎ ዛሬ ትንሱ ተቀላቅሎናል አንለቀው ጨዋታ ልንጫወት ነው። ትንሱ እንዴት ነህ? አሎ እንኳን ደህና መጣ። እንኳን ደህና ስቱዲዮ ከመጣ ቆይ ሰንበት በት ብሏል። ናፍቆ ነበር ስቱዲዮ አናገኘው። አምሮበት አለ ነገር አምሮባ እና መሰግናል ነው። እኔ እንኳን ኑሮ ከኔ ጋር ስለሆነ ብዙ አንተ እንኳን ነበር ታገኛለህ። እሺ ተወዳዳሪዎቻችን መቅደስ አስፋውና ትንሳኤ እንኳን ወደ ስቱዲዮአችን በደህና መጣችሁ። እንኳን ደህና ቆየሽና ሙዚቃ ላይ አትታሙም። ትንሳኤ ሙዚቃ ይሰራል። አስፍሽ በጣም ሙዚቃ የሚያቅሰው ነው። መቅዲ እንዲሁ በተለይ ዘጠናዎች ምናስ ይተራባ እንግሊዝኛ ኮነ ነው Of course አሁን እንኳንታ እንግሊዘኛ ነኝ አፍሪካ ሚድል ኢስት ይሄ ወንድሜ ደግሞ ወደ አረብ 70 80 90ዎቹ በድሜ ሄድ በድሜ ሄድ ካ ጥሩ 80 80 እሺ ትንጥሩ ነው 80 ታውይኔ ግሩፕ ነው ዛሬው የሙዚቃ ጨዋታችን ትንሽ ለየት ይላል እስከዛሬ ከምንጫወተው እኔ እዚህ ጋር ተጽፈው የተዘጋጁ የዘፈን ግጥሞች ናቸው ከተለያዩ ዘፈኖች ላይ ከመሃል ወይ ከመጀመሪያ ከሙዚቃው የሆነ ቦታ ላይ የተወሰነ ሰዱ ስንኞች ናቸው እኔ ስንኞቹን በስድ ንባብ ነው ለእናንተ ምልላችሁ እናንተ ደግሞ ስንኞቹ ሙዚቃው ላይ የተካተቱበትን ዜማና ሙዚቃውን እንዲሁ ደግሞ ሙዚቀኛውን ትነግሩኛላችሁ ማለት ነው እቺማ ምን አለ ዜማ ይሄን ይሰራው አጠቃላይ ልብዙ አርቲስት አስቤት ምሽ ግጥም ላይ ጎበስ ስለሆነ ይሄ ሊከብደው ይችላል እንዴ አግጥሙ ላይ ዜማውም ላይ ያው አለህበት ግን ኖረንበታል ኖረንበታል አፍርተናል ብዙ ድምጻው እሺ እናያቸዋለን ብቻዬን ከቤቴ ቁጭ ብዬ ባስታወስኩሽ ቁጥር ብቻዬን አንቺ ሌለሽበት ስትጠብ ምድር ብቻዬን ከቤቴ ቁጭ ብዬ ብቻዬን አትስፈልግ ጎሳይስፈልግ እሺ እንዳደለም አሌክስ አለማየሁ ነው አለማየሁ ባስታወስኩሽ ቁጥር ብቻዬን ባስታወስኩሽ ቁጥር ብቻዬን ሰብ አለማየሁ ሄርፖ አለማየሁ ሄርፖ አዎ ያስብሻል ልቤ በትክክል ተመልሷል የመጀመሪያው ጥያቄ መቅድናት የመለሰችው በጣም አሪፍ እሺ ሁለተኛው ፍቅር ጨምሮ ያሳካው ጌታ ይሄን ኑሮ ፍቅር ጨምሮ አሜን ያለች ፍቅር ጨምሮ ያሳካው ጌታ ይሄን ኑሮ ፍቅር ጨምሮ ፍቅር ጨምሮ ያሳደረ ሰይቶለቻ ይገጥሮ አንዴ እንደና ሙዚቃ ነው እሱ ያስተር ከበደ ነው ወንድ አለች እኮ አሲ ጣፈንኩ የኖይ ዘፈን ኮኖ ሲግነሽ ቻይሉ አደረላ ሳስታችሁ እሺ ቆይ ፍቅር ጨምሩ አይ ግን አጠረች ነው ፍቅር ጨምሩ ምን ላድርገው ዘፈን ውስጥ ዘፋኙ ይሄንን ያካተተ አልሰጠነውም እንደዚህ አርገስ ቆይ ፍቅር ባለውስ ይገላል ያልሽው ለውደድ ይገላል ያልሽው የካሳ አንቺ የሞት አሃ ስለ ይሄኛ ነው ፍቅር ጨምሩ በሚሉ ያዝላችሁ ፍቅር ጨምሩ እስቲ ቆይ እናርዝመው ብዬ አይ ጨምሩ የታለ ያየሽው ደምሮ እንዴ ታላላልኩም እኮ ከቃናቀው ምን ሰዓት አንመጣም የሚገርማችሁ ግን ስትሰሙት በጣም ነው የምትናደዱት በጣም ሁላችሁ የምታውቁት ዘይዋል ፍቅር ጀመረ ያሳካው ጌታ ይሄን ነው አይዞሽ ፍቅርዬ አብዱ ኪያር አልተመለሰም ሶስተኛው ጥያቄ እሺ እኔን ጥሎ መሄድ ታዲያ ይከብድሽም ወይ በፍቅር በመውደድ ያሳለፍነው ጊዜ እውነት አይደለም ወይ
ትክክል ነው እኮ ግን አንዴ ድገም እስቲ አንዴ እኔን ጥሎ መሄድ ታዲያ ከብድሽም ወይ በፍቅር በመውደድ ያሳለፍ ነው ጊዜ እውነት አይደለም ወይ ሄሉሃ እንዴት ይጎዳል በፍቅር አይ እኔ እንግጥም ነው ፈልገው እኮ እኮ ከተ እሴ አንዴ እኔን ጥሎ መሄድ ታዲያ ከብድሽም ወይ በፍቅር በመውደድ ያሳለፍ ነው ጊዜ እውነት አይደለም ወይ እኔን ጥሎ እንበይ ይሄንን ግጥም በዜማ በየው በጎሳ ይዜማ አንዴ በይልኝ እየተከተልኩሽ ነው እኔን ጥሎ መሄድ እኔን ጥሎ መሄድ መልስ ላይ ሲሆን እኔን ጥሎ መሄድ አራጀሽ ወደችና አይሻይሽና ፍቅሪ ከፍልና ይመጣል አልኩኝ ባይ ዘ ዌይ ወሽ ፍንጭል ስታቱ ደርሰሽበታል መቅድ ከጎሳ ይዘፈኖች አትጡ ጎሳ ይ ነው አ ያፌ ኮሩቲ ባልሽ ግን ያሰሳትሽ አይደለም አጌታ አይው ከጎሳ ይንጣ አንጣ ግን እኔን ጥሎ መሄድ ታዲያ ይከብድሽም ወይ በፍቅር በመውደድ ያሳለፍነው ጊዜ እውነት አይደለም ሳታማኝ ብለይ ወን ድስ አልበም ላይ ነው ያለው እውነት እኔን ጥሎ መሄድ ወይ ንጉዲ በጣም ቁምናቀው ደርሰሽበታል እኔን ጥሎ አይደለም አንተ በልጥኛ ታዲያ ከብድሽ ሞይ ዳታ ለከነጫ ለሞይ ለከነጫ ምን ደብጥብሽ አንተ ነነ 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 ነበረ እኔም ከሳስታ ሄደሽ በኋላ አብራቻለሁ አይ እኮ ነው ያሳስተኩሽ እኔ ምን ይነይላ አትረብሽ ሳይ ግን ካስተር ከበደ ዘፈን እኔን ጥሎ ምናምን ያልኩ አይደለም ግን ምንም አርጎ አመጡት ተደናብሮም በነገር ላይ አንድ ሳትስኩ ሁለት ያልኩ ማለት ነው ሁለት መልሳለች እኔም አለኝ ያው ሁሉ ተካፈሉ 80 እና 90 እኮ ቅርብ ነው እኔ አትረብሽ በዚህ በእኔ አራተኛው ጥያቄ ኦኬ እደርሳለሁ እንጂ በየበራበሩ አንቺ ካልተገኘሽ ምን ሊያምር ነገሩ ትክክል ግን ሁሉም ነገር ስሜት ከማሪ ታደርግ ግጥሙ ጥሩ ነው አይደል ጥሩ ነው በየበራበሩ አንቺ ካልተገኘሽ ምን ሊያምር ነገሩ እደርሳለሁ እንጂ አንቺ ካልተገኘሽ ነው ልካ ደግሞ የዜግነት ክብር አረከው ተገኘሽ መች ይገኛል ግጥምና ዜማ አስፋውን ለመግለጽ ሰፈሩን እደርሳለሁ እንጂ እኮ ሰፈሩንም በእግሬ በእግሬ አይደለም ሰፈር በር አቆ ወንድሙ ጅራ ሙዚቃ ጀወለች እደርሳለሁ እንጂ በየበራበሩ አንቺ ካልተገኘሽ ምን ሊያምር ነገር ማሽላ ይሄ የመቅደስ ደበሳይ ዘፈን ነው ራሱ ግጥም ሰጠሻ ዜማው ራሱ ጣጣ ባገኝ እኮ ከዚህ በላይ ደርሳለሁ ዜማ እደርሳለሁ እንጂ በየበራበሩ I don't know. ወዳስፋው ነው ስሙት ነው ግን ችግር የለውም ወዳስፋው የሚጠጋ ዘፈን ወዳዘመን ወዳስፋው እስቲ ስሙን ንገሪና ጉድ እናርጋለን አልችልም ስሙን ንገሪ ወዳስፋ ትንሳይ አክሰንት ይገሳለሁ እንጂ በየለለዋታ ታር ማሙዳን አደስ ከከ አረ ትጮትብናለች የውረት በጣም ያስናናችሁ የማደራሲያ እንዳይታዘሙ እሺ ሌላ
wait alone እናገናኝ alone እርሳለሁን ጂ መየለም እርሳለሁን ጂ አንቺ ካልተገኘሽ አንቺ ካልተገኘሽ ምን ሊያምር ነገር ምን ሊያምር ነገሩ አራ አይደለም አንቺ ኮይላሉ እሺ የፍሬም ታምሩ ዘፈን እርሳለሁን ጂ ኦሆ በየበረበሩ አንቺ ሊለሽ በአይ አይ አላልኩም ሞሁም አላልኩም በዚህ ማሲል እንላል አካሌ ኤፍሬም ታምሩ ብዙ ነሽ ማን ያልተሳተፋል ለዚህ ሙዚቃ ላይ ወይኔ እንዳትቀየሙ ግን ከብዶን ነው ዊዊ ከባ ባውን ምን ወደው ዘፈን ነው በተለይ እኔ እንዳትቀየሙኝ እኔ ተቀበል እየሰራው አረ እንዴት ልታገስ እንባ ከቅድቤ ካይኖቼ ሲታበ አረ እንዴት ልታገስ እንባ ከጉንጬ ባይቀርብ ሲታበ ኖ አይዲያ አረ እንዴት ልታገስ ነዋይ ደበበ እማት መልሶ እነሱ እንደሚመልሱ ትግራይ ስለነበረው ካስቢ አንተን ያያየው ነበር የጠየቁት ማለት አሁን እኔ 50% አለኝኮ እነሱ ከሁለቱ ላይ አው ታግዛቸዋል አዘ የመጨረሻው ጥያቄ እመጣለሁ ብለሽ ምን ነው ዘገየሽ ተናፈኩኝ ብለሽ ኋላ እንዳትረሽ እመጣለሁ ብለሽ ዋለ እንደትረሽ ኤፍሬም ታምሩ ቆይ ደርሰበታ አማው ደግሞ መጣ ዋለ እንደትመለሽ ኤፍሬም ታምሩ ነው እኮ ምን የሚለው ነው ዋለ እንደት በእናትሽ በጣም ሞዱ ሙዚቃ ነው እኮ አንዴ ድገሚ እስቲ ዜማውን ላገዘና 50 ዋለ እንደትረሽ አዎ እየደረሰችበት ከሆነ መቅደስ እመጣለሁ ብለሽ አይደለም ፍቅር ባስ አይደለም ስሎሉ ሙዚቃው ቀስቀስ ያለ ሙዚቃ ነው ቀስቀስ ያለ አጣለው ያልከው ያሽ አመር ቴንኪ ማክዲ ምን ብላው ያሽ አንይ ምን ላግዘበን ያው ተፈራት ታሚ ልንገምላችሁ እሺ እመጣለሁ ብለሽ ምን ነው ዘገየሽ ተናፈኩኝ ብለሽ ኋላ እንዳትረሽ ግን ኤፍሬም ነው አዎ ኤፍሬም ነው ኤፍሬም ነው ኤፍሬም ማለት እዴ አይፍሬም ማለት አለው አየ ፍሬም ብለኛ ትስተውስ ገባን እመጣለሁ እመጣለሁ ብለሽ ታይቴ ወደ ጥላው እመጣ ብርክተኛልሽ ፍሬም አለው ብለሽ አው ምን ነው ዘገየሽ ተናፈኩኝ ብለሽ ኋላ እንዳትረሽ ወይ ቴዲ አፍሮ ነገር መሰለኝ እሺ ቴዲ አፍሮ አው እኮ ቴዲ አፍሮ ጃ ያስላል እመጣ ደስላል አው ደስላል ያስል ወንድሙ ታዛቶ ወንድሙ አውቃለሁ እመጣ አንደው ብለሽ ሳይ እንሽላ እመጣለሁ ብለሽ ምን ነው ዘገየሽ ተናፈኩኝ ብለሽ ኋላ እንዳትረሽ ፍንጭቷ ነው ምልክቷ ሰውነቷ ሸበረ ያ
I'm going to go to the house. مقدس دبساي شلماتو قط فيتين ان انت ما شنفي بس يسمعني المكنياتو انتي تنوري نو لا شنفي لنا انا مسك يا مونيا شلفشات شلفشاتوال وندوتو بزرره اه دس ميلو غن ياو بر ورق بر نحاسم سلاله طرو لا هاجراچو نحاس مامطات قلال نغير ادني انيام كورام بنانته انيام كورام اونات كورام بنانته Eu não sou rara. Eu não sou rara. Eu não sou rara.